በአዲስ ኪዳን ውስጥ አምልኮ አለ ወይ ቢባል እግዚአብሔር አምላክ ነው ተብሎ ነው የተነገረው። በእውነትና በመንፈስ ይሰገድለታል ነው የተባለው። እግዚአብሔርን አምልኩት ነው የተባለው። አዲስ ኪዳን አምልኮ አለ። አምልኮ ደግሞ ምንድን ነው ከተባለ አምልኮ ውስጥ ዋናው ነገር ምንድን ነው? መስጠት የሚባል ጥቅል ነገር ነው። መስጠት የሚባለው ነገር ውስጥ ምን አወጣም? ለይተን አስራት አመጣ። አስራት ኮንፊውዝድ እያደረገ ነው ዚስ ዴይስ። ለምደው ኮንፊውዝድ የሚያደርገው የሆኑ ሰባኪዎች ተነስተው አስራት የለም የለም ብቻ ሳይሆን ብሉይ ኪዳን ነው የሚል ነገር እያስተማሩ ነው። ይህን የሚሉበት የራሳቸው ስውር ሞቲቭ አላቸው። ባጭሩ የዓለም ሞቲቭ ማንም ምንም አያስተምረው። የእግዚአብሔርን ቃል ሰዎች በዚህ ዘመን እግዚአብሔር እንዳለው ሰው እንዲገባው ሳይሆን ከሞቲቫቸው አንጻር ሞቲቭ ሰው ከተበላሸ ለሞቲቭ የሚሆን ነገር እዚህ ውስጥ አለ ማለት ነው። አስራት ብሉይ ኪዳን ነው አዲስ ኪዳን የለም ያሉ ሰዎች እንዳልኳቸው ብዙ አስተማሪዎቹ ስውር ሞቲቭ አላቸው። በኋላ ህዝቡ ሊሸከመው የማይችለውን ይሄ ነው የአዲስ ኪዳን መስጠት ብለው አምጥተው ህዝቡ ላይ የሚጭኑት አለ። በአዲስ ኪዳን ግን መስጠት የሚባል ነገር አለ። የአዲስ ኪዳን ሰው ከሆንክ ይሄን መኖር አለብህ ብለው በጥቅስ ነው የሚሰጡ። ጥያቄው ያንን የአዲስ ኪዳን መስጠት አንተ እንዴት ታየዋለህ? ትለማመደዋለህ? ብለዋለሁ እግዚአብሔር የሚለውን ነገር በደንብ ላለየ ሰው ለዛ ስውር ሞቲቭ ሰለባ ይሆናል። እንደገና ደግሞ አስራት የለም ሲባልም ደስ የሚለው ደግሞ ክርስቲያን አለ። የአስራት የለም ሲባል ደስ የሚለው ከጋፍሮምነት ነው፣ ገንዘብን ከመውደድ የተነሳ ነው። አዲስ ኪዳን እግዚአብሔር ጠይቆ ቃሉ ገብቶኝም አይደለም፣ ምንም ቢጠይቅ የሚሰጥበት ኪዳን ነው። ራሳችንን ለእግዚአብሔር ሰጥተን የጀመርንበት ኪዳን ነው። ዓለምን ክደን የመጣንበት ነው። ራሳችንን ክደን የመጣንበት ነው። ክርስትና እናት አባት ክደን ነው የመጣ ነው። ኢየሱስ ሲናገር ራሱን ቤቱን ርስቱን እናትን አባትን ሳይክድ ማንም ለእኔ ሊሆን ምን አይልም አለ፣ አይገባም አለ። ስለዚህ እንኳን ገንዘቤን አይደለም ራሴን ክጄ ነው የጀመርኩት። ስለዚህ ራሱን እንዳልካደ ሰው የገንዘብ ስስት፣ የገንዘብ ጉጉት፣ የገንዘብ ናፍቆትና ፍቅር ካለ አዲስ ኪዳን ውስጥም አይደለውም። አለመሆናቸው ምልክት ያን ትምህርት ሲሰሙ የስ አሜን ሃሌሉያ ይላሉ። ገብቷቸውም አይደለም፣ ቀንበር ከላያቸው ላይ የተነሳ መስሏቸው ነው፣ አርነት የወጡ መስሏቸው ነው። ኖ አርነት አልወጡም። ለገንዘብ አምልኮና ያውም ደግሞ ለሚብስ ሌላ ጉዳይ ቀንበር ራሳቸውን እያዘጋጁ ነው። ይሄ ትምህርት ስህተት ነው። አንደኛ ስህተት የሆነበት ማስረጃ ብሉይ ኪዳንና አዲስ ኪዳን ብለው ሰዎች የሚናገሩት ነገር ለሰዎች ብሉይ ኪዳን ኪዳን አይመስላቸውም። ለሰዎች ብሉይ ኪዳን መጽሐፍ ነው የሚመስላቸው። መጽሐፍ 39 መጽሐፍ ጥቅስ ነው የሚመስላቸው። ስፔሻሊ ይሄን ለሚያስተምሩ ሰዎች ብሉይ ኪዳን ማለት 39ኙ መጽሐፍ ቅዱስ ማለት ነው። ይሄን መጽሐፍ ቅዱስ ብሉይ አዲስ ብለው የከፈሉላችሁ ለማጥናት እንዲመች ነው። ናቹራሊ ብሉይ ኪዳን በመጽሐፍ ቅዱሱ የሚባለው ኪዳን እግዚአብሔር ከእስራኤል ልጆች ጋር የከበው ምንድን ነው? ኪዳን ብቻ ነው። ከዛ ኪዳን በፊት ኪዳኖች እኮ አሉ ብለናል። እግዚአብሔር ለአብርሃም የገባለት ኪዳን አለ። እግዚአብሔር ከኖህ ጋር የገባው ኪዳን አለ። እነዚህም ኪዳኖች ናቸው። እነዚህ ኪዳኖች አሕዛብን ያካትታሉ ወይ ከተባለ እነዚህ ኪዳኖች የወንጌል ኪዳኖች ናቸው። የፍጥረቱ ኪዳኖች ናቸው። የሰው ልጆች ሁሉ ኪዳኖች ናቸው። እግዚአብሔር ከሰው ልጆች ሁሉ ጋር ኪዳን ከገባ በኋላ ነው በአብርሃም በኩል ደግሞ በሙሴ በኩል ከእስራኤል ሕዝብ ጋር ከአንድ ወገን ጋር ከአንድ ቤተሰብ ጋር ኪዳን የገባው። ከዛ ከአብርሃም ዘር ከሆኑት በሙሴም አማካይነት ከእስራኤል ልጆች ጋር ከገባው ኪዳን በፊት ግን እግዚአብሔር ምኖች አሉት? አለ፣ ኪዳኖች አሉት። እኛም ኪዳን የነበረን ሰዎች ነን። በማን ኪዳን ውስጥ? በሙሴ ኪዳን ውስጥ። ምክንያቱም እኛም የዛ ቤተሰብ አባል ስለሆን ከዛ ቤተሰብ ስለወጣን ከዛ ቤተሰብ ውስጥ የነበረ ብዙ ተባዙ ምርም ሙሉ የሚል የእግዚአብሔር በረከት የእኛም ስለሆነ ምድርን ደግሜ አላጠፋም ያለው ኪዳን የእኛ ስለሆነ ቀስተ ደመናዬን አሳያለሁ ምልክቱ ይሄ ነው ያለው ኪዳን የእኛም ስለሆነ እግዚአብሔር ከአንድ ቤተሰብ ጋር አይደለም የገባው፣ ለዓለምና ለፍጥረቱ በሙሉ የገባው ኪዳን ስለሆነ። ስለዚህ ይሄንን በተመለከተ ብሉይ ኪዳን ሲባል በደንብ ሰው ነጥሎ ማወቅ አለበት። ለምን? እነዛ መምህራን እኛ ከብሉይ ኪዳን ሕግ በታች አይደለንም። የእነሱ ጥቅስ ምንድን ነው? ሮሜ ምዕራፍ 6 ነው። ከቁጥር 17 ጀምሮ ምንድን ነው የሚለው? እናንተ ከጸጋ በታች እንጂ ከሕግ በታች አይደላችሁም ስለሚል። ስለዚህ ገላትያ ምዕራፍ 3 ይጠቅሱልሃል። ከእንደገና ሮሜ ላይ መጥተው ይጠቅሳሉ።
እነዚህ ጥቅሶች ላይ የሚሰጡ ማስረጃ ከሕግ በታች የሆነ ሰው ነው አስራት የሚያወጣው በሙሴ ሕግ ውስጥ ያለ ነው የብሉይ ኪዳን ነው ይላል። እኛ ደግሞ ብሉይ ኪዳን እግዚአብሔር በሙሴ በኩል ከእስራኤል ልጆች ጋር የገባው የአንድ ኔሽን ኪዳን ነው። አዎ። እግዚአብሔር ግን ከዛ በፊት ኪዳኖች ነበሩት? አዎ። መንፈሳዊ ስርዓት ነበረ ወይ? አዎ። ከመንፈሳዊ ስርዓት ውጪ አባቶች በምን አይነት ስርዓት ኖሩ ሲባል አባቶች የኖሩበትን ሁለት ነገር አንደኛው ምንድነው ሲባል የአስራት ኪዳንን፣ ሁለተኛው ደግሞ ለእግዚአብሔር አምላክን አምልኮ የሚያደርጉበት መስዋዕት። ምናልባት በሙሴ በብሉይ ኪዳን መጽሐፍ ውስጥም አስራት ታገኛላችሁ፣ መስዋዕትን ታገኛላችሁ በስርዓት አድርጎት። ግን ሙሴ አይደለም ያስጀመረው። መስዋዕት እኮ የመጀመሪያው ቤተሰብ አራት እያሉ የተጀመረ ነው። ገና ዘፍጥረት ምዕራፍ አራት ላይ የተጀመረ ነው። አቤልና ቃየል እያሉ ወደ እግዚአብሔር ለመቅረብ ሲያስቡ፣ እግዚአብሔርን ሲያስቡ ገና መስዋዕት ይዘው ወደ እግዚአብሔር መሄድን። ስለ አስራትም ቢባል ደግሞ ምን አለ ዘፍጥረት ምዕራፍ 14 ላይ አብርሃም ከየት አምጥቶ ተለማመደው? አብርሃም ዘፍጥረት ምዕራፍ 14 ላይ ምርኮም ማርኮ በመጣ ጊዜ መልከ ጸዲቅ የሰላም ንጉሥ የሳሌም ንጉሥ በተገናኘው ጊዜ ወይንና ምግብ ይዞለት መጥቶ አበላው፣ አጠጣው፣ ባረከው። አብርሃምም ከማረከው ምርኮ አስራትን ምን አለለት ነው የሚለው አወጣ። ይሄ ብሉይ ኪዳን ነው። ሙሴ አለ እዚህ ውስጥ? የሌዊ ቤት አለ እዚህ ውስጥ? መቅደስ አለ እዚህ ውስጥ? ታቦት አለ እዚህ ውስጥ? የሉም። ግን ለአብርሃም ማን ነገረው? ካህናትስ እንደነበሩ በምን ታወቀ? መለኮታዊ ስርዓት ነው። በዘፍጥረት ምዕራፍ 2 11 እና 17 ላይ እንኳን እግዚአብሔር አምላክ ሁሉን ነገር በጨረሰበት በሰርቶ ባለቀበት ምድር ውስጥ ሰውን አምጥቶ ሲያስገባው እግዚአብሔር ለአዳም የነገረው የመጀመሪያ ትእዛዝ ይሄ ነው። በኤደን ገነት ካሉት ተክሎች፣ ዛፎች መካከል ትበላለህ፣ ከዚህኛው ግን ምን እንዳትል እንዳትበላ። ኤደን ገነት ውስጥ እግዚአብሔር ፕሮቫይድ ያደረገው እግዚአብሔር ነው ሁሉንም ያበቀለው። ሊስንቱ ሚ እግዚአብሔር ነው ሁሉንም የሰጠው። አዳም በራሱ ያበቀለው የለም። በኤደን ገነት በሙሉ የበቀለው ከእግዚአብሔር ነው። በራሱ በቅሎ ደግሞ እርኩስም የሆነ ነገር የለም፣ ገዳይም የሆነ ነገር የለም። ሊስንቱ ሚ ግን እግዚአብሔር በኤደን ገነት ንጹህ አድርጎ ዊዝ ፐርፌክሽን አብቅሎ ሁሉንም ይሄን ብላ ይሄን አትብላ አለው። አትብላን ሲበላ ነው የሞተው። ይሄን ሁሉ እኮ ብላ አለ፣ አንዷን ግን ምን አትበል አትብላ። ከአስር አንድ ነው አይደል? መቼም አስራት ኤደን ገነት ውስጥ መጥቶ እግዚአብሔር ዘጠኙም ብላ ሁሉንም ብላ ይችን ግን ምን አትበል አትብላ፣ በቃ ለይ ለእግዚአብሔር። እባቡ መጥቶ ደግሞ ምንድን ነው ያለው? ይህንን 99 ሌላውን ታዩና ይሄን አንዱን ብይ እንደ እግዚአብሔር ትሆኛለሽ አላት። ስንት የሚበላ ባለበት እንዳይበላ የተነገረውን አንዱን በላች፣ ባሏንም አበላችሁ ይላል። ያኔ ሞትና እርግማን መጣ። ኦልሬዲ ጨለማው ድል አገኘ። ስለዚህ አባታችን አብርሃም ሲያደርገው መለኮታዊ ሚስጥር ስለሆነ ነው። ከአብርሃም ቀጥለ ደግሞ ስንመጣ ዘፍጥረት ምዕራፍ 28 ላይ ምን አሉ? በተንተራሰበት ስፍራ ሰማያት ተከፈቱ፣ መሰላል አየ፣ በመሰላሉ ጫፍ ላይ እግዚአብሔርን አየሁ አለ። መልአክ ይወጡ ይወርዱ ነበረ። በነጋ ጊዜ ተነሳ፣ የተንተራሰባትን ድንጋይ አስቀመጠ፣ ዘይት አፈሰሰባት። ይሄ ስፍራ እንዴት የሚያስፈራ ስፍራ ነው! የእግዚአብሔር ቤት ይባል፣ ቤቴል ብሎ ጠራው ይላል አደለ ያዕቆብ። ከዛ ቀጥሎ ምን አለ? ከእግዚአብሔር ጋር ኪዳንን አደረገ ይላል። ኪዳን አደረገ፣ ስምምነትን አደረገ። ምንድነው ከእግዚአብሔር ጋር የተስማማው? በሚሄድበት መንገድ ከእኔ ጋር ብትሆን ብትጠብቀኝ፣ ለአባቶቼ ወደ ማልክላቸው ምድር በሰላም በጤንነት ብትመልሰኝ፣ ብታበላይ ምግብ፣ ብታለብሰኝ ልብስ፣ ከማገኘው ነገር ሁሉ ከአስር አንዱን ላንተ ምን እላለሁ አለ እሰጥሃለሁ። ያዕቆብ ነው ኪዳን ያደረገው። ራሱ ጌታ በአዲስ ኪዳን መጥቶ አይን ለአይን ጥርስ ለጥርስ የተባለውን እናንተ እንዳታደርጉት አለ። እናንተ ጠላቶቻችሁ ምን በሉ ውደዱ፣ ህጉን ቀይሮታል። ለሚያሳድዷችሁ ጸልዩ፣ ለሚረግሟችሁን እናንተ ምን በሉ መርቁ አለ። የአስራትን ጉዳይ ሲነሳ ግን ምን አለ ጌታ? አንደኛ የተናገረው ምን አለ? ይሄንን ማድረጋችሁን እንዳታቆሙ አለ። አስራም ማውጣት እንዳታቆሙ። የሉቃስ ወንጌል ምዕራፍ 24 ላይ ደግሞ ሲመጣ ምን አለ? የቄሳርን ለቄሳር ስጡት፣ የእግዚአብሔርን ለእግዚአብሔር ምን በሉ ስጡ። የእግዚአብሔርን የተባለ ነገር አለ። የእግዚአብሔር እናንተ ጋር ቄሳርም መብት እንዳለው እግዚአብሔርም ምን አለው አለ? መብት አለው። የቄሳር አለ፣ የእግዚአብሔርም አለ። የእግዚአብሔርን ለእግዚአብሔር ምን በሉ ስጡ። ይህም ብሉይ ኪዳን አይደለም። ይሄ የትምህርቶች ሁሉ ማዕከል የሆነው የጌታ ትምህርት ነው። የአዲስ ኪዳን መሰረት የሆነው ትምህርት ነው። ከእንደገና ዕብራውያን ምዕራፍ 7 ላይ ቁጥር 7 ላይ ምን ያል ታናሹ በታላቁ ይባረክ ዘንድ ምንድን ነው አለ ግድ ነው።
ቀጥሎ ምን አለ? ግድ ነው ካለ በኋላ አብርሃምን መልከ ጸዲቅ ባረከው። የባረከውም ታላቅ ስለሆነ ነው ይልና 8 ላይ ሲመጣ ምን ያለ? የሚሞቱት ሰዎች እንኳን አስራትን ከወንድሞቻቸው ምን አሉ? ተቀበሉ። ሟች ሆኑ ሰዎች፣ ሟች ማለት ካህናቱን በሙሉ ስጋውያኑን በሙሉ ያዘ ነው። ያሮንም ቤት ይሁን ሌዋዊም ይሁን የሚሞቱት አስራትን ከተቀበሉ የተመሰከረለት ቀጥሎ ምን እንደሚለው ለዘላለም ሕያው ሆኖ የሚኖረው ለዘላለም ሕያው ሆኖ መልከ ጸዲቅ ይኖራል ብለ ሌላ ትምህርት እንዳታመጣ። ለምን ሊቪንግ ባይብል ማንበብ ነው ያለባችሁ። ሊቪንግ ባይብሉን ስታነቡት ዕብራውያን ምዕራፍ 7 ቁጥር 1 እና 2 ምን እንደሚለው ቁጥር 3ን ጨምሮ ምን ይላል? ለዘመኑ እንትን የለውም፣ ወሰን የለውም፣ እናትና አባት የለውም፣ የትውልድ አረግ የለውም የሚለውን በመጽሐፍ ተጽፎ ስላልተገኘ ነው እንጂ ከሰማይ የወረደ ሰውዬ አይደለም። ኢየሱስ ብቻ ነው ከሰማይ የመጣው። ኢየሱስ ብቻ ነው ከቃል የመጣው። መልከ ጸዲቅም ልክ እንደ ኢየሱስ ከሆነ ፕላኔት የወረደ አይደለም፣ ሰው ነው። ግን ስለ እርሱ የተገኘ መረጃ የለም። ለምሳሌ መጽሐፍ ቅዱስም ሌላ ሰው አለ፣ ለምሳሌ ኤልያስ የተባለ ሰው። ስለ ኤልያስም ተሲባው ኤልያስ ነው የሚለው። ማን ወለደው? እናቱ ማናት? አባቱ ማን ነው? ምንም መዘርዝር የለውም። አይሁዳዊ ነው አይደለም? ምንም መረጃ የለም። ስለ መልከ ጸዲቅ የተናገረው ዕብራውያን ጸሐፊ ምንም አይነት መረጃ የለውም እንጂ የመላእክ ዝርያ ነው አላለም። ሟች ነው። እንደ ማንም ሰው ከሆነ ኑሮ ሙቷል። ዕብራውያን 7:8 ላይ ግን የሚናገረው ለዘላለም የሚኖረው የተመሰከረለት እሱ አስራትን ምን ይላል? ተቀብሏል። ለመልከ ጸዲቅ ተቀብሏል እያለ ነው። ከአብርሃም ተቀብሏል፣ ከሌዊም ተቀብሏል፣ ሌዊም በአብርሃም ወገብ ሆኖ ከፍሏል እያለ መጥቶ ልክ ቁጥር 8 ላይ ግን ሲመጣ ከዚህ በኋላ ወደፊት ስላለው ይናገራል። ለዘላለም ሕያው የሆነው የተመሰከረለት እርሱ አስራትን ደግሞ ሊቀበል ምን ይለዋል ነው የሚለው? ይገባዋል። ሊቀበል ይገባዋል ማለት it is the present time in the future ነው የሚያወራው። መልከ ጸዲቅ ታዲያ ሕያው ከሆነ አሁን ሰብስበን አስራት መክፈል ያለብን ለመልከ ጸዲቅ ነው። የት አለ? ኢየሩሳሌም ነው ያለው። መልከ ጸዲቅ የለም ብራዘር። ለዘላለም ሕያው ሆኖ ተመስክሮለት የሚኖረው የእግዚአብሔር ልጅ ክርስቶስ ብቻ ነው። እርሱ ደግሞ አስራትን ተቀብሏል አልተባለም። ለምን? ድሮ የከፈሉት ለነ መልከ ጸዲቅ ነው። ድሮ የከፈሉት ለሚሞቱት ነው። አሁን ግን ሕያው ሆኖ ለዘላለም የሚኖረው የተመሰከረለት እርሱ አስራትን ደግሞ ምን ይላል ነው የሚለው? ይቀበላል። ቃሉ ይቀበላል ማለት አሁንም ስቲል ድርጊቱ እንዳልቆመ ማሳያ ነው። ማን? ክርስቶስ። ስለዚህ ትምህርታቸውን በዚህ ፎልስፋ ያደርገናል። ስህተት ነው እያስተማሩ። ኪዳንን ያለመለየት ነው ትምህርታቸው ቤዙ። ሁለተኛው አመለካከት ሰዎች አስራትን ባልከፍል ከእግዚአብሔር ዘንድ ቁጣና እርግማን ይመጣል የሚል ነው። ያኛው አስራት የለም ብሎ ጨፍኖ ዘግቶ ነው የጀመረው። በስነ ስርዓት ከመጽሐፍ ጋር የኖሩት የቀደመውን ቤተ ክርስቲያንም አስራት እያወጡ ነው የመጡት። እነሱ ጋር ደግሞ ያለው ትራዲሽን ምንድን ነው? ሰው በእምነት የሚደረገውን ነገር በፍርሃት ያደርገዋል። ለምንድነው በፍርሃት የሚያደርገው? አስራትም ባልከፍል እግዚአብሔር ይበትነኛል፣ ይረግመኛል፣ የሆነ ነገር ያሳጣኛል፣ በር ይዘጋብኛል፣ አይሳካልኝም። ስለዚህ ስለማይሳካልኝ ብከፍል ይሻላል። በእምነት የሚደረገውን በፍርሃት ያደርገዋል። የነገሩን ውጤትና ጉልበት ማየት አይችልም ሰውየው። ለምን? በእምነትና በደስታ መደረግ ያለበትን ነገር በፍርሃትና በሐዘን በግዴታ መንፈስ ያደርጉታል። እንደዚህ ቢል እንገራችሁ፣ አቤልም መስዋዕት አቀረበ፣ ቃየልም መስዋዕት አቀረበ አይደል? እግዚአብሔር መስዋዕት መስዋዕት ነው አምጡት ሁሉንም ማለት እግዚአብሔር መቼም እግዚአብሔር እኮ አይበላም አይጠጣም፣ ግልጽ ነው። ወይም በምግብ አይኖርም። ግን አይ ችግር የለም አቤልም አምጥተሃል፣ ሃሌሉያ፣ ቃየልም አላለም። እግዚአብሔር የቀረበበት ልብ ነው እንዲቀበለው የሚያደርገው። አሁን እንደ ቃየል በፍርሃት ያለ እምነት፣ ዕብራውያን ጸሐፊ እንደሚለው ያለ እምነት አቀረባል፣ አቤል ግን በእምነት አቀረባል። በእምነት መቅረብ የነበረበትን ነገር በፍርሃት ብታደርገው እግዚአብሔር ጋር አክሴፕታንስ የለውም። ስለዚህ የምትጠብቀው ያ ሰማያዊ መለኮታዊ ሪዋርድ አታገኘውም፣ መለኮታዊ መልሱን አትገናኘውም። መለኮታዊ መልሱን ያልተገናኘው መሩ ስለማይሰራ አይደለም፣ ያደረክበት ልብ ከተበላሸ ነው። በፍርሃት ባላደርገው እግዚአብሔር ያበ ነገሬን ይበትናል በሚል መንፈስ ከሆነ ነው። ለምን? እግዚአብሔር ልብን ስለሚያይ። ስለዚህ ምን አለ? እግዚአብሔር አዲስ ኪዳን ያለን ሰዎችን ከኛ ባልሆነ ነገር በራሱ በሆነ ነገር ባርኮን የጀመር ነው። ኤፌሶን ምዕራፍ
አንድ ቁጥር 3 ላይ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ከእንደገና ሮሜ ምዕራፍ 8 ቁጥር 32 ላይ ሮሜ ምዕራፍ 1 3 ላይ ምናል በክርስቶስ ኢየሱስ በሰማያዊ ስፍራ ምን ብሎናል ነው የሚለው ተባርከናል ኦሬዲ በራሴ ሳይሆን በማን በክርስቶስ ነው የተባረኩት እህ በራሴ ከሆነ እግዚአብሔር ከኔ የሚፈልገው ነገር አለ ማለት ነው በኔ ጾም በኔ ጸሎት በኔ ቅድስና በኔ መስጠት በኔ ማድረግ በኔ የሚል ካለ የኔን ላብ ይፈልጋል የኔን ጥረት ይፈልጋል የኔን ኑሮ ይፈልጋል የኔን እንቅስቃሴ ይፈልጋል አዲስ ኪዳን ስንመጣ እኔ የሚባለው ጠፋና በክርስቶስ የሚል ቃል መጣ ይሄ ነው ሚስጥሩ አዲስ ኪዳን እኮ በኔ የሚለው በጾሜ በጸሎቴ በቅድስናዬ በብርታቴ ለሊቱን ተንበርክኬ የምንለውን በኔ የምንለውን አጠፋና ሁላችንም በማን በክርስቶስ በሰማያዊ ስፍራ ምን ያለን የባረከን ሃሌሉያ በማን የተባረክነው በክርስቶስ የለንም ማለት ነው እኛ የለንበትም ማለት የኛ ውድቀት የኛ ጥረትም ለውጥ የለውም ማለት ነው እኛን አጥፍቶ እግዚአብሔር በክርስቶስ አደረገው ነገሩን ሃሌሉያ ህግ እኮ በራስህ ተብሎ ነው የተሰጠው ተቀደስ አዘሙት አትስረቅ አትመኝ አትዋሽ ማንን አንተን በራስህ አሸንፈ ይሄን ነገር በህይወት ኑር ነው ያለው አዲስ ኪዳን ሲመጣ በእኔ የሆነውን ህግ ቀየረውና ሁሉን ነገር በማን አደረገው በክርስቶስ ውስጥ አደረገው እኔ ደግሞ በክርስቶስ ባለኝ እምነት በህይወት እኖራለሁ በበረከት እኖራለሁ ለዘላለም ምን እላለሁ እኖራለሁ ስለዚህ በክርስቶስ ምን ብላችኋል ተባርካችኋል ቀጥሎ ደግሞ ሁለተኛ ቆሮንቶስ ምዕራፍ 8 9 ላይ ምን አለ የተባረክንበትን የመባረክ ስርዓት ሲናገር ምን አለ እናንተ የተባረካችሁት በራስ ጥረት ላብ ጥረት ምናምን ሳይሆን በእርሱ ምንድነው ነው የሚለው ድህነት እናንተ ምን ሆናችሁ ነው የሚለው ባለጠጋ ሆናችሁ በማን በእርሱ አሁንም ጳውሎስ እያሳየን ያለው በሰማይ የተባረክነው በመንፈሳዊ በረከት በማን በክርስቶስ በምድር ባለ የተተረፈረፈ ብልጽግና ደግሞ ለመኖር ዋስትናው ምንድነው ትምህርት አይደለም ዘር አይደለም የእናትና የአባቴ ርስት አይደለም እርሱ ባለጠጋ ሆኖ ሳለ ስለ እናንተ ምን ሆነ ደሃ ሆነ እናንተ ምን ትሆኑ ዘንድ ነው የሚለው ባለጠጋ ትሆኑ ዘንድ ጋራንቴ ለበረከቴ ምንድነው ከተባለ የእርሱ ድህነት ምን ስለሆነ ደሃ ስለሆነ ሮሜ ምዕራፍ 8 32 ላይ ምናል ክርስቶስ ኢየሱስን ከሰጣችሁ ለአንድያ ልጁ ሳይሳሳ አለ ጳውሎስ ሳይሳሳ ልጁን ከሰጣችሁ ከልጁ ጋር እንዲያው ሁሉን ነገር እንዴት ምናል አላችሁ አልሰጣችሁ ሌላ ማረኛ እግዚአብሔር ልጁን ሲሰጥ በልጁ ውስጥ አርጎ ሁሉን ነገር ምን ብሏል እግዚአብሔር ሰጥቷል እንደዚህ ቢል ነገር ጤንነት ቢሆን በእርሱ ነው የተሰጠኝ የዘላለም ህይወት በእርሱ ነው የኃጢያት ስርየቴ በእርሱ ነው ልጅነት በእርሱ ነው ትንሣኤ በእርሱ ነው በረከት በልጁ ጋር አርጎ ሁሉን ምን ብሏል ነው የሚለው እግዚአብሔር ሰጥቷል አልሳሳም እግዚአብሔር ለአንድያ ልጁ ሳይሳሳ እንዲሁ ከልጁ ጋር ደግሞ ሁሉን እንዴት ምን አይል እግዚአብሔር አልሰጠን ስለዚህ እግዚአብሔር በልጁ ውስጥ ከዘፍጠት ምዕራፍ 3 ጀምሮ የተናገራቸውን ብለሲንጎች የተናገራቸውን ህይወቶች ተስፋዎች በሙሉ በክርስቶስ ኢየሱስ ውስጥ አድርጎ ነው ኢየሱስን የሰጠን ስለዚህ ኢየሱስን ስትይዙት ሁሉም እሱ ውስጥ አለ ስንቱ ነው ያለው ኢየሱስ ውስጥ ሁሉ ለዘላለም ህይወቴ ጌታ ለምድር በረከቴ ድግሬ አይባልም ለዘላለም ህይወቴም ጌታ ነው በምድር ለምኖረው በረከቴ ማን ነው ጌታ ብቻ ነው እሱ ውስጥ ነው ያለው የኔ በረከት ስለዚህ በክርስቶስ በሆነው ስርዓት ውስጥ እግዚአብሔር ባርኮ ስለሆነ የጨረሰው ከእግዚአብሔር ዘንድ የሚመጣ ምን የለም ብለናል እርግማን የለም ብለናል ግን አስራት የሚከፍል ሰው እርግማን አይሰራበትም ደግሞ ይሰራበታል ከየት መጥቶ ነው የሚሰራበት በክርስቶስ በሆነው በእግዚአብሔር በሆነው ዓለም እግዚአብሔር እኛም በክርስቶስ ኢየሱስ ባርኮ ጨርሷል ሰጥቶ ጨርሷል በድህነት ውስጥ ባለጠጋ አድርጎ ጨርሷል ከእርሱ ዘንድ ያጨነግፈኝ ይሆን ይመታብኝ ይሆን ምናምንም ይሆን መጠበቅ የለብህም ለምን የተባረከው በማን ስለሆነ በክርስቶስ ስለሆነ የዳንከው በማን ስለሆነ በክርስቶስ ስለሆነ መንፈሳዊ በረከቶችን የወረስከው በማን ስለሆነ በክርስቶስ ስለሆነ ግን ደግሞ ጭንገፍ አለ ግን ደግሞ ምድር ላይ አለመሳካት አለ ግን የሆነ ነገር ጀምሮ አለመጨረስ አለ እነሱ የውድቀት ደጆች በምን እድል ያገኛሉ አስራት የሚባለው ጉዳይ ጋር ስትመጡ
ከዘፍጥረት 3 በኋላ ጨለማ ወደ ዓለም ከገባ በኋላ ኃጢአት ወደ ዓለም ከገባ በኋላ ሞት ወደ ዓለም ከገባ በኋላ ይሄ ዓለም በክፉ ተይዟል። መጽሐፍ የሚለው ዓለም በመላው በምን ቁጥጥር ስር ነው የሚለው? በክፉ ተይዟል ነው የሚለው። ወገንቼ ከዘፍጥረት 3 በፊት ሰማይና ምድሩን እግዚአብሔር አስተካከለ፣ ለሰው ልጅ ሰጠው። በመሸ ጊዜ በኤደን ገነት እግዚአብሔር ወክ ያረጋል፣ ያወራል፣ ከአዳም ጋር ይገናኛል። ከአዳም ጋር ሁሉም ንጹህ ነበር፣ ሁሉም ፐርፌክት ነበር። ሰው ወደቀ ሲባል ሰውየው አይደለም የወደቀው፣ ዩኒቨርስ ፕላኔትንም ጭምር ነው ሰውየው ይዞ የወደቀው። ለምን? የፕላኔቱ ገዢ ነው የወደቀው። እግዚአብሔር በወደቀ ዓለም ውስጥ ማደሪያ እንኳን ፈልጎ ሲመጣ፣ ለመጎብኘት እንኳን ሲመጣ፣ ተውት፣ ለመጎብኘት አይደለም ራሱን ለእስራኤል ልጆችና ለሙሴ እንኳን ለመግለጥ ሲመጣ፣ ከውድቀት በፊት እንደነበረው እግዚአብሔር ላጥ ብሎ መጥቶ ገብቶ አዳምን አወራው አይደለም የሚለው። ከውድቀት በኋላ ባለ ጉዳይ እግዚአብሔር ራሱን ለመግለጥ በሲና ተራራም ራሱን ለመግለጥ ሙሴ በሰራለትም ድንኳን ለማደር መስዋዕታቸውን ለመቀበል ከነሱ ጋር ለመራመድ በወጣበት ደቂቃ በሙሉ እግዚአብሔር በምድር ባለ ጉዳይ ላይ ለመጠቀም ሲፈልግ አስቀድሞ ይቀድሰዋል። ለምንድነው እግዚአብሔር የሚቀድሰው? እግዚአብሔር ዘፍጥረት ምዕራፍ 2 ላይ መጥቶ አዳምን አንድም ነገር ቀድስልኝ ብሎት አያውቅም። እግዚአብሔር በመሸ ጊዜ ግን ይመጣል። አዳም ጋር ህብረት ነበረው። ከውድቀት በኋላ ግን እግዚአብሔር በሲና ተራራ እንኳን ለመጀመሪያ ጊዜ ዘጸአት ምዕራፍ 19 ሲወርድ ከመውረዱ በፊት እግዚአብሔር ሙሴን ጠርቶ እንዲህ ብሎ አስጠነቀቀው። ተራራውን ለእኔ መጀመሪያ ምን በሉልኝ አለ? ቀድሱት። መጀመሪያ እኔ እንድገለጥ ከሆነ ቀድሱት። ለምን? ራሱ የፈጠረው አይደል እንዴ? ራሱ የሰራው አይደል እንዴ? ለምን መቀደስ አስፈለገው? እግዚአብሔር ተራራውን አይደለም፣ ተራራውን ተውት። እግዚአብሔር ካህናት እንኳን ሌዊን ቢሆን የመጀመሪያ ሊቀ ካህን አሮንን ቢሆን በቃ አሮን አይሁዳዊ ነው፣ የአብርሃም ዘር ነው፣ ወደ መቅደስ ገብቶ ያገልግል አላለም። መጀመሪያ አምጣቸውና እሱና ልጆቹን በዘይት በበኩር በግ ደም አድርገህ ምን በልልኝ አለ? አስቀድመህ ለእኔ ቀድሳቸው ለእኔ። እግዚአብሔር ይኸውላችሁ በምድር ያለውን ነገር ሊጠቀምበት ሊሰራበት ሊገለጥበት ሲፈልግ መጀመሪያ ምን ይበላል? እግዚአብሔር ይቀደስ፣ ይቀደስ፣ ቅድስና። እግዚአብሔር በሕጉ በሙሴ በኩል አስራትና በኩራትን ሲጠይቅ የመጀመሪያ ያላቸው ነገር ይሄ ነው። ሲጠይቅ እንደዚህ አለ፣ ሌላው ክፍል ላንተ ንጹሕ ይሆንልህ ዘንድ አስቀድመ በኩራትን አስቀድመ አስራትህን ወደ እኔ ምን በል አምጣው፣ የተቀደሰውን ክፍል ለእኔ የተቀደሰ ነው አለ። ምንም ነገር ደግሞ ስሙኝ፣ በራሱ አልረከሰም። ምንም ነገር በራሱ እርኩስ አይደለም። በራሱ እርኩስ የሆነ ነገር እግዚአብሔር ፈጥሮት በራሱ እርኩስ የሆነ ነገር የለም። ያረከሰው አካል አለ። ይሄ ገንዘብ በራሱ እርኩስ አይደለም፣ ግን ያረከሰው ነገር አለ። የምድር እጽዋቱ ምኑ ነገሩ በሙሉ በራሱ ምን አለው? ምንም ነገር የለውም፣ ግን እንዲቀደስ ያስፈለገው ያረከሰው ነገር ስላለ፣ ያበላሸው ስላለ በረከሰው ነገር ውስጥ ደግሞ እግዚአብሔር ስለማይመጣ መጀመሪያ የረከሰው ነገር ምን ማለት አለበት? መቀደስ አለበት። በሌላ አማርኛ ሰርተም ሩጠም ምን ብሎ ሰው የሆነ ብር ሲያገኝ ንጹህ አይደለም፣ እርኩስ ነው። የሚቀደስበት ግን ስርዓት አለ። መንፈሳዊ ስርዓት ውስጥ ቤተ ክርስቲያን ውስጥ ካለው ሚስጥር አንዱ የመቀደስ ኃይል አላት። ለማን? ለእግዚአብሔር። ቤትህን እንዲቀደስ ንብረቶች በሙሉ በቅድስናው ስር እንዲሆኑ። ለምን? የተቀደሰውን ነገር እርኩሱ መንካት ስለማይችል። እርኩሱ ሁሌም መስራት የሚችለው በረከሰው ነገር ነው። ለዚህ ነው ከትናንት ይልቅ አሁንም ከዓለም ብዙ ቢሊዮን ትሪሊዮኖች በዶላር በኢትዮጵያ ብር ወደ ቤተ ክርስቲያን፣ ወደ ቅዱሳን፣ ወደ እግዚአብሔር ልጆች ፍሎ ማድረግ አለበት። ለምን? እኛ ዓለም ሲመጣ በመቀደስ ስርዓት ለጽድቅ ስለሚሆን። አሁን እኔ ጋር የሚመጣውን ገንዘብ በሙሉ ከዓለም ረክሶ የሚመጣውን ነገር ለእግዚአብሔር አስራቴን አውጥቼ ለእግዚአብሔር በኩራቴን አውጥቼ ለእግዚአብሔር የምሰጠውን መስዋዕቴን ሰውቼ ይቀደሳል። ለምን? እኛ ጋር የሚመጣው ከዓለም ርኩሰት ተቀድሶ መልሶ ለቅድስናና ለክብር እንዲገለበጥ ነው። እኛ ጋር መጥቶ አሕዛብ ጋር እንደመጣው መልሶ ካረከስ ነው፣ መልሰን ለአመፅ ካረግ ነው፣ መልሰን ለሞትና ለጥፋት ከሆነ ምንም ጥቅም የለውም። እኔ ጋር መሆኑ ለምንድን ነበረ? ለቅድስና ሲቀደስ ምን ይሆናል? የእግዚአብሔር ንብረት ይሆናል። ወንጌል ትሰራለህ፣ መልካም ነገር ታስፋፋለህ፣
እየበዛለ ያደገ እየጨመረለ ይሄዳል ዝም ብሎ።